ድንግልናሽን ያጣሽው በስንት ዓመትሽ ነበር? በኢየሱስ አንቺ ሴት ነሽ? አነገራ ሴት ነሽ? እሺ ስንት ቀዳዳለሽ? በቅድሚያ ራስሽን አስታውቂልኝ። እሺ ስሜ ቤዛዊት ነው። እሺ እንዴት ነሽ? እግዚአብሔር ይመስገን። እሺ የመጀመሪያ ጥያቄ ምንድን ነው? የሰው ወሽመጥ የት ይገኛል? አላደመስኩም። የሰው ወሽመጥ ወሽመጥ አላ ሰው ወሽመጥ አለ ነው ወሽመጥ አለው ግን የሆነ ማለት ያው ወገብ አካባቢ ይመስለኛል። ሰው ላይ ይጠቀምበት? እኔ እንጃ ለምን እንደሚጠቀምበት አላውቅም፣ ግን ያው አለ። አንቺ አለሽ? እኔ እንጃ ያው ሰው አይደል ያው እኔም ያው አለኝ ብዬ አስባለሁ። አዎ አንዳንዴ አናሻሽ ምናምን ሲሉ ሲደነግጥ እንደዛ ነገር አለ። ስለዚህ ስንት ሰዎች መጥቶ ይኖራቸው ወረት ከሆነ ስንት ነው ያላችሁ? አንድ ላይ ቆረጡ መሰለኝ። እንደዛ ነገር ቡና እየቀዳሽ ነበር ልበል። ከዛ አንድ የውጭ ሀገር ዜጋ ያለ ሰውዬ ምን እየሰራሽ ነው ብሎ ጠይቀሽ ቡና እየቀዳ ነው ብለሽ ለመመለስ ምን ስንት ጊዜ ተጠቀመሽ? ማለት ፈረንጁ ነው አይደል የሚጠይቀኝ? ቡና እየቀዳው ያ። ከዛ በኋላ ብለሽ ማለት ምን እያደረግሽ ነው የሚለኝ። ቡና እየቀዳው ነው ማለት ነው። ቡና እየቀዳው ነው። አንድ ልጅ ያለኝ ልንቀሽ አም ሪኮርዲንግ ኮፊ ከላሱ አጥቷል። እንዴ እንደም ያስኬዳል። እንደም ስትየቅልኝ። ለሴት ልጅ አራስ ካለ ለወንድ ልጅ ምን ይላል? የወንድ ልጅ አራስ የለውም። ወንድ ልጅ ወንድ የለም። አሁን እንዴ ስናወራው ያች አባትሽ አንቺ ወልደሽ አለ ወለደ እናትሽ ወለደ ሰዓት እሱም ወለደሽ። ስለዚህ እናትሽ አራስ ትባላለች፣ አባትሽ ደግሞ ምን ይባላል ማለት ነው? አስረጋዥ ያው አንተ አሁን ለምሳሌ አባቴ ወለደኝ ትላለ ማለት እናቴን አስረገዛት ማለት ስለሚከብድ ይመስለኛል አይደል? ያው እናቴን አስረገዛት ከምን ዶናልድ ትራምፕ ሰምተሻል? ሳችን አዲስ ቴክኖሎጂ አናውንስ አድርገዋል። ምንድን ነው ወንድ ልጅ መውለድ የሚችልበትን ቴክኖሎጂ ያስተዋውቁት እና ሲያስተዋውቁም እራሳቸው አርግዘው አሁን የአራት ወር ነፍሰ ጡር ናቸው። አልሰማሽም? አልሰማሁም። አልሰማሁም። እና እርጉዝ ናቸው እና ከዚህ በኋላ ወንዶች መውለድ ይጀምራሉ። አይ እንደ ራስህ ነው እንጂ ኢን ማይ ኦፒኒየን እንደዛ አይደለም። ለራሴ ማለት ነው። ያው እንግዲህ ወደ ምንድን ያስረግዛል? ሲኦል የት ይገኛል? ሲኦል ስትሞት ታውቃለህ? ችግር የለው። ሲኦል ስትሞት፣ ኧረ በጌታ እምነት ጥያቄ ነው። በየትኛው አህጉር ይገኛል ሲኦል? ምንም ላይ ያለ ሰባትም ላይ። እሺ የት የቤት የተሳከር ምን የት ሀገር ይገኛል ሲኦል? ኧረ በጌታ መጥፎ የሰሩኝ ማለት መጥፎ ሰዎች ሁሉም አለም ላይ። እሺ ገነትስ? እሱ ሁሉም አለም ላይ አሁን ሳይኔ ስም ቦቴት ነው የሚሄደው። ያው እንዳሰራር ነው ከሰራ ያው ስልሽ ገና ስለ ምገባው ልበልና የት ሄዳለ ማለት ነው? ከጣሪ ጋር እንዴ ስቀበር እኮ እዚሁ አይደል የምቀበረው? መሪ እኮ ስትቀበረው ለምሳሌ አፈር ውስጥ አለ ተቆፍሮ የሚገባው ያው ስጋህ ነው እንጂ ነፍስህ የት ናት? ያው ከጣሪ ጋር የት ነው የሚቀበረው? የዚህ ጋር ያለ ጥያቄ ፈጣሪ ጋር ነፍሴ ይፈጣኝ ጋር አሁን ጋራስም ጋር አንድ የመጨረሻ ጥያቄ ዝግጁ ነሽ? እሺ የመጨረሻ ጥያቄ ምንድን ነው? ድንግልናሽን ያጣሽው በስንት ዓመትሽ ነበር? በኢየሱስ ያው ምን መሰለክ ያው እንደነበር ሁሉም ነግርሻለሁ። ነግረውኛል። አይ እኔ ራሴ ጋ ነው
ማለት ብለሱ ብቻ አሚን ሪሚሽን ብቻ ነገር በስንት አመት ማለት ለምን? እሺ ለምን ድንግል ማለት ግዴታ ነው? ፈጣሪም ያው እንትን ያለ እንደዛ ነገር ግን ጥያቄ ይከብዳል። በጌታ እሺ፣ የምታስተረክ መልእክት አለ ለእንደሱ አይነት ድንግል ላሉ ነው ሰዎች ምንም አይነት እንትን የለኝ ይጠብቁት በተለይ እና ካጡትን ማጽናኛ ቀልስ ካጡት አይዞሽ። አዎ ካጣችሁት ያው አይዞሽ። ላላጡት ላላጡት ማለራሽ ምንም ትምህርት እኔ ራሴ ብለን ጠብቃለሁ። ጠብቂሽ በደንብ